ተናስተልን ምስጋና ካሳኔ አማከለይ ቅርታ እና ፍቅር ይህ ዛሬ ይዤላችሁ የቀረብኩት ቪዲዮ ደግሞ ከዚህ በፊት የኢትዮጵያን ጸጋዎች የኢትዮጵያን ችግር አቅርቤ ነበርና ኢትዮጵያን ጸጋዎች እና ሳቀርብ የኢትዮጵያ ጸጋዎች ላይ ተፈጥሯዊ ስናምሯዊ መንፈሳዊ ጥበባዊ በተለይ መንፈሳዊና ጥበባዊ ብዙዎችን ቀልብ የሚስብና ብዙኛ ደግሞ ያልተጠቀምንበትና ብዙ እንትን ያላረግነው ነው። ከዛ ባሻገር ችግራችን ብለን ሳነሳ በሶስት መልኩ አንዱ ውስጣዊ ውጫዊና የማይታወቁ በሚል ነበር እንትም ማየው የማይታወቁ ማለት አንዳንድ ጊዜ የሚሰራው አናሊሲስ ሙሉ በራሱ ፐርፌክት ላይሆን ይችላልና የሚጎሉ ነው ሌሎች ተጨማሪ ነገሮች ይኖራል በሚል ነው። የውጫዊውን በራሱ የውጫዊ ችግሮቻችን መፍትሄ በሚል የራሱ ቪዲዮ ሰርች ያስቀምጨላችኋለሁ። ውስጣዊ ግን እኛ ጋር ያለውን ችግራችንን እንዴት እንፈታለን የሚለው ነው። ወደ መፍትሄው ስንሄድ መጀመሪያ ያልኳት ቃል ነች የምስጋና ካሳኔ አማከለይ ይቅርታና ፍቅር ነው የሚሆነው። ግን ያንን ለማድረግ መጀመሪያ ውስጣዊ ላይ ያለብን ችግሮች ለይቶ ማወቅ ያስፈልጋል። ውስጣዊ ላይ ካለብን ችግሮች በዋናነት ሲነሳ የነበረው እኛ ኢትዮጵያውያን ስንኩፍ ባህሪያት በጣም አበርትተውብናል። አሁን ባለነው ማለት ነው ትጋት አንሶናል። ያለፈውን ነገር ለማወቅ የነበሩትን ጸጋዎች በብሔርም በሃይማኖት በሌላዎች በኩልም ያሉትን የማንነት መዘንጋትም ውስጥ ገብተናል። እናም ደግሞ አንዳንድ ከባህሪ ጋር በተያያዘ ጥጋ ባለመቻል የሚባል ምንድን ነው ይሄ ተስማሚ ጊዜ በሚመጣ ጊዜ የእርስ በርስ መቆራቆዝ እርስ በርስ የመጠላለፍ ችግር ሲመጣ ደግሞ ሰብሰብ ብሎ በአንድ ላይ የመሆኑ ማለት ነው። ስለዚህ ጸጋ ካለ ችግር ካለ በሕክምናውም በሌሎችም እንደሚባል አንድ ሰው በሽታው ታወቀ ማለት የመድኃኒቱን 50% አረጋገጠ ወይ ደግሞ ለመድኃኒቱ 50% ቀረበ ይባላል። እና ችግራችን ከለየን ሃይላይት ያደረኩት ዋና ዋናዎቹ አንዳንዶቹ ዘርዘር አድርጌ ያነሳለሁ። ከዛ ወደ ጸጋዎችን ካወቅን ወደ መፍትሄው መሄድ ነው። በነገራችን ላይ ኢትዮጵያን ችግር ስናነሳ ዛሬ ያለነው ትውልዶች የትላንትናም ከዛ በፊት የነበሩም የየራሳችን አስተዋጽኦ አለን። በተለይ ዛሬ ያለነው እኔን ጨምሮ ነጋዴው፣ ፖለቲከኛው፣ ከያኒው፣ ዘፋኙ፣ ስነ ጥበብ ላይ የሚሰሩትም፣ ሚዲያው፣ ፍትህ ተቋማት፣ ፖሊስ፣ ወታደር፣ ደህንነት ተቋማት፣ ዳኛው፣ ጠበቃ፣ ሁሉም የየራሳችን መምህሩ፣ ሁሉም የየራሳችን መጥፎ አሻራ አሳልፈናል። ቤተሰብም ስናይ ወላጆችም እንባል እኔንም በወስድ እኔ ልጆቼ ባለፉበት መንገድ እንዳላልፍ እያለን የምናደርገው ነገር አለ። ግን አንዳንድ ጊዜ እኛ ዛሬ የደረስንበትን መልካም ነገር ለመድረስ የራሳችን ያደረግነው ጥረትንም በማጋራት ልጆቻችንንም ጥረው እንዲግሩ እንደዚሁም ደግሞ እኛ ያደግንበትን ስነ ምግባር በተወሰነ መልኩ እንዲወርሱ ማድረግም ተገቢ ነው። ሁሉን ነገር ለልጆች አመቻችቶ መስጠት የእነሱን ተስፋ ፍላጎትን የማነስ ነገር እንዳያመጣ በሚል ነው። ወደ ዋና ጉዳይ እገባለሁ። ዋናው ጉዳይ እንግዲህ የኢትዮጵያን መፍትሄ ውስጣዊ ችግራችን መፍትሄ ልናገኝ የምንችለው በምስጋና በይቅርታና በፍቅር ነው። መሪዎች፣ ነገስታት ከዚህ በፊት ስላደረጉት ነገር በጣም ብዙ ጥሩ ጎናቸውን ሳይሆን ጥቂት ስህተታቸውን እያነሳን ስንወቅስ ስንከስ እናልፋለን። መሪዎች ወይም ነገስታት እንደኔ ሰው ናቸው። ይሄን ቪዲዮ እንደምትከምድ እናንተ ሰዎች ናቸው። ሰው በባህሪው ስህተት የባህሪው ነው። ከአባታችን ከአዳም የወረስነው ልንለው የምንችል አዳም ተሳስቶ በሔዋን አማካኝነት ይባላል እንጂ ግን ስህተቱ የሔዋን አዳም ነው። ከእነሱ ጀምሮ የነበረ ስህተት ነው። ስህተቱ እንደ ስህተት ሆኖ ለስህተታችንን ግን ከስህተታችን የምንታርበት የራሱ መንገድ አለ። ግን ትልቁ ግን ሰው ስናስብ ስህተት የባህሪው ነው። በተለይ ደግሞ የሚሰራ ሰው ከሆነ ስህተት መሳሳቱ የሚጠበቅ ነገር ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ ጊዜ በጻፉት በፌስቡክ ገጻቸው ላይ ከሰው ፍጹምነትን መጠበቅ በተለይ ከሚሰራ ሰው ፍጹምነትን መጠበቅ የስራን ባህሪ አለማወቅ ነው፣ እውነታቸውን ነው። የሚሰራ ሰው የሚያደርግ ሰው በእንቅስቃሴው በስራ መካከል የሚከሰቱ የሚፈጥራቸው ስህተቶች ሊኖሩ ይችላሉ። ግን ስህተትን ብቻ እንደ ስህተት ይዘን ሄደን በዛ ስህተት ሰውን የምንወቅስ ምንከስ ከሆነ በጎ ነገሩንም መማር እያቃተን ወደኋላ እየሄድን እንሄዳለን ማለት ነው።
በኢትዮጵያ ውስጥ ደግሞ በሚገርም ሁኔታ ከየትን ጀምር ካልተባለ መስተቀር ከየትን ጀምር ካላልን መስተቀር ማአት ብዙ ስህተቶች በመሪዎች ልናወጣ እንችላለን። ለብዙን ጊዜ አሁን አጼ ዮሐንስ ወይ አጼ ምኒልክ ወይ አጼ ኃይለ ሥላሴ ላይ ነው የሚነሳው። ግን እስከዛሬ እስከ ትላንትናው ድረስ እስካሁን መሪዎቻችን ድረስ በርካታ ስህተቶች ማውጣት እንችላለን። ወደኋላ እንደው ሃይላይት ላድርጋችሁና ብንሄድ እንደ ማህበረሰብ እንደ ሌሎችም ያለብን የተሳሳቱን ለምሳሌ እጀቶ የሲዳማን ህዝብ ክልልነት ጥያቄ በሚያነሳበት ጊዜ ከተሰሩ ስህተቶች መካከል የወደሙ ንብረቶች አሉ፣ የጠፋ የሰው ህይወት አለ። ማን ነው ኃላፊነት ያን የሚወስደው? ሌላ ጉዳይ በዚያ። ከዛ ጋር በተያያዘም ጃዋር ጥበቃ በተነሳለት ጊዜ የጃዋር ደጋፊዎች ልጃችን ተጎዳብን ብለው በተነሱ ጊዜ የጠፋ ሰው ወደ 80 ከ80 በላይ ሰው ጠፍቷል። ከዛ ባሻገር ደግሞ ለውጥ አሁን የመጣው ለውጥ በ2010 ሲመጣ ለውጥ ከመምጣቱ በፊት በለውጥ አራማጅ ኃይሎች እና በለውጥ ተቃዋሚዎች ለውጥ ሬዚስት ከሚያደርጉ ጋር በነበረው ሁኔታ በርካታ የጠፉ ሰዎች አለ፣ በርካታ የጠፋ ንብረቶችም የተቃጠሉ ፋብሪካዎችም አሉ። እና እዛ ጋር እንግዲህ የለውጡ ኃይሉን የምትከሰው ወይስ የለውጥ ተቃዋሚ ነው የምንከሰው ሌላ ጉዳይ ነው። ከዛ ባሻገርም ሌሎችም የሞቱ ሰዎችም አሁንም የተፈናቀሉ ሰዎች አሉ። ወደዛ አለፍ ብለን ስንሄድ በህወሓት መራሹ ኢህአዴግ መንግስት ወቅት ደግሞ እጅግ በርካታ የተሰሩ ስህተቶች ራሱ ህወሓት የሚያመናቸው አሉ። ሌላም ሰው ነጋሪ ሳይፈልገው ሰብአዊ መብት ጥሰት፣ ኢኮኖሚካሊ ብዙ አይነት የተፈጸመ ነገሮች አሉ። ከዛ አለፍ ብለን ደግሞ ስንሄድ ደርግ ዘመነ መንግስትን በምናስታውስበት ጊዜ በደርግ ዘመነ መንግስት ላይ ደግሞ ከቀይ ሽብር ጋር በተያያዘ ብዙ የጠፉ ነገሮች አሉ። ከዛ ደግሞ ከደርግ ወረድ ስንል ደግሞ የምናገኘው የኢህአፓ የመኢሶ እንቅስቃሴ በዛ ውስጥ ነው። ዶክተር ብርሃኑ ነጋ መኢሶ ላይ እነ ፕሮፌሰር መራራ ጉዲና እንደዚሁም ደግሞ እነ በረከት ስምኦን ሌሎች እነ አዲሱ ለገሰ በኢህአፓ ውስጥ የምናገኙት ናቸው። ያ ማለት ምንድን ነው? በዚህ በነበረው ውጣ ውረዱ ስህተቶች ውስጥ አብዛኛው ፖለቲከኞቻችን በምንለው ደረጃ ያለፉበት ሁኔታ ነው ያለው። በነገስታቱ ዘመን የነበረውንም ነገር በማስረጃ እያነሱ ለማውራት እንዲያመች በተለይ አጼ ዮሐንስ፣ አጼ ኃይለ ሥላሴ እና አጼ ምኒልክ ፈጸሙት ከሚባሉ የተባሉት በደሎች በዚህ መጽሐፍ ለምሳሌ ሶስቱ አጼዎችና የኢትዮጵያ ሙስሊሞች ትግልና መስዋዕትነት የሚል አህመዲን ጀበል የጻፈው መጽሐፍ አለ። እዚህ ላይ ብንመለከት ሙስሊም ወንድሞቻችን የደረሰባቸውን በደል በደንብ አድርጎ ቁልጭ አድርጎ ያስቀመጠ ነው። ስለዚህ አጼ ዮሐንስን በተለይ ሲነሳ ከሃይማኖት ጋር በነበራቸው ይነሳል። አጼ ምኒልክም ከሌሎች የግዛት ማስፋፋት ጋር በተያያዘ የፈጸሙት ወንጀል አለ ተብሎ እንትን፣ አጼ ዮሐንስም ደግሞ እንደዚሁ በእምነት ተቋማትን በመጨፍለቅ በተለይ ከኦርቶዶክስ ውጭ ያሉትን እድል ባለመስጠት ተብሎ ይነሳል። ይሄን አለን እንጂ ከዛ ወረደ ስንል በአት ነው የምናገኘው። አጼ ቴዎድሮስን ስናይም አጼ ቴዎድሮስን ለምሳሌ ኪነ ጥበብ ያገነነው ንጉስ በሚል መጽሐፍ የተጻፈ ላይ ብታነቡት ብዙ ነገር ነው የሚያነሳው። እስልምና ላይም እሳቸው የሰሩት ስህተት አለ እየተባለ ይነሳል። ከዛ ወረድ ስንል የአጼ እያሱ የበካፋ ልጅም የነበረ ሁኔታ፣ ከዛ ትንሽ ደግሞ ወረድ ስንል የኦሮሞ ማህበረሰብ በተለይም ድሮ የኦሮሞ ኤክስፓንሽን በነበረበት ጊዜ በሞጋሳ በነበረ በተለይ በጉዲፈቻ ሳይሆን ሞጋሳ ላይ ተፈጠሩ አንዳንድ ግጭቶች እንደነበሩ ያነሳል። ከዛ ወረድ ስንል ደግሞ የሃይማኖት በተለይ ካቶሊክ እምነት ኢትዮጵያ ላይ ለማስፋፋት አጼ ሱስንዮስን እንደተቀበሉ ሌላውም እንዲቀበል የነበረው የተካሄደው እና የተሰዉ ሰዎችን ማስታወስ ሊያሻ ይችላል። ከዛ ስንወርድ የኢብን ኢብራሂም አልጋዚ የነበረው ሁኔታ በዛን ወቅት እሱ በተንቀሳቀሰበት ጊዜ ከእሱ ጋር ሲጽፍ የነበረው አበሻን የማቅናት ዘመቻ ፍቱ አልሐበሻ በሚለው የኢማም አህመድ ቢን ኢብራሂም አልጋዚን ታሪክ የሚያትተው መጽሐፍ ላይ ተጠቅሶ በተለይ ተድባበ ማርያም አማራ ሳይንት ላይ የተፈጠረ እና ሌሎችም አካባቢዎች ላይ የጠፉትን አብያተ ክርስቲያን። ስለዚህ አሁን ክርስቲያን ሙስሊምን ብቻ የበደለ ሳይሆን ሙስሊም ክርስቲያን የሚያደብለበትን ሌሎችንም እናነሳለን። ከዛ ወረድ ስንል በአጼ ልብነ ድንግል ጊዜ ደግሞ አጼ ልብነ ድንግል ከአጼ ምኒልክ በፊት ምስራቁን አካባቢ ለማካል በሄዱበት ጊዜ የሐረርን አካባቢዎች ላይ ከባድ ጥቃት እንደፈጸሙ እና ሙስሊም ወገኖቻችን የተጎዱበትን ታሪክ ከመጽሐፍት ላይ ለምሳሌ ከተክለ ጻድቅ መኩሪያ ከጻፉ መጽሐፍ ልንረዳ እንችላለን።
ከዛ ወረደ ስንል ከሳቸው በፊት ናጼ ይኩን አምላክ አለ ይኩን አምላክ እንግዲህ የሰለሞን ስርወ መንግስት የመለሰ ነው ግን በሰለሞን ስርወ መንግስት በመመለሱ ሂደት ላይ የተሰሩ ነገሮች አሉና ያንን ተከሳ እሱንም ይከሱ ይዛጎይ ሰዎችም አሉ ማለት ነው። ይዛጎይም ደግሞ ሲመጣ ሰለሞንን መንግስት እንዴት አሽቶሱ እንዴት አግል ወደዚህ እንደመጣ ወደ ስልጣን እንደመጣ የሚያጡ ሰዎች በድለዋል ብለው የሚያስቡ ሰዎች አሉ። ከዛ ጋር በተያያዘ ደግሞ ዮዲት ጉዲትንም ልናነሳት እንችላለን። የዛጎይ ስርወ መንግስት ከመነሳት በፊት ዮዲት ጉዲት ስትነሳ ዮዲት ጉዲትን በክፋት ወይ ደግሞ መጥፎ ስራዋን ከገለጹበት መጽሐፍ መካከል አንዱ ክብረ አበው ነገስት የሚል በላሊበላ አካባቢ የሚገኝ መጽሐፍ አለ። ይሄ ገጽ 31 ላይ ስለ ዮዲት ጉዲት በአክሱም ላይ እና በተለያዩ የኢትዮጵያ ቦታዎች ላይ የፈጸመችውን በተለይም በጥንታዊው የአብራ ዋጽባ ቤተክርስቲያን ላይ አቃጥለው እዛው እንደሞተችሉና በውቅሮ አካባቢ ላይ መቃብረ ጋዋ የሚባለው ደግሞ የሳቱ ስሟ የተለያየ ስም አላትና እዛ እንደተቀበረች ነው። ከዮዲት ጉዲት ደግሞ ወረድ ስንል የምናገኘው ሌላኛው እንግዲህ ነገስታቱ አብራና ጽብሃ ነው። አብራና ጽብሃ ከአይሁድ እምነት ወደ ክርስትና እምነት አገሪቷ እንድትቀየር ያደረጉ ነው። በዛን ወቅት ላይ አይሁድ እምነትን አንቀበልም ያሉ የኢትዮጵያን ፈላሻዎች የሚባሉ ነው ሌሎችም እንዲገፉ እንዲወጡ ተደርጓል። ከመሐከለኛው ወይ ደግሞ ከአክሱም አካባቢ ወደ ደቡብ ወደ ጎንደር ወደታች እንዲገፉ የተደረጉበት ሁኔታ አለ። ከቤት ንብረታቸው ማለት እንዲትተው እንዲወጡ እምነቱን ያልተቀበለም። ግን ከዛ ወደታች ደግሞ ወረድ ስንል ቀዳማዊ ምኒልክ ላይ ስንመጣ ደግሞ ቀዳማዊ ምኒልክ የአይሁድን እምነት ይዞ ወደ ኢትዮጵያ ሲመጣ ታቦት ህጉ ሲመጣና አይሁድ እምነት በሚስፋፋ ጊዜ ከዛ በፊት የነበረው የህግ ልቦና ያምኑ የነበሩትን ተጽዕኖ ደርሰባቸው እንዲሸሹ ሆኗል ይላል። ለዛም ለምሳሌ እንደ ፕሮፌሰር ፍቅሬ ቶሎሳ ጅክስ አይነት የጻፏቸው መጽሐፍት መካከል የኦሮሞን ታሪክ የሚያነሳው ላይ በተለይ ሲናገሩ በሱባ ቀሳ ውስጥ ፈላስፎችና ሊቃውንት ላይ በሚኒሊክ ቀዳማዊ በተካሄደው ጭፍጨፋ ምክንያት በርካታ ሱባ ተናጋሪ መደባይ ማጅክ ከኢትዮጵያ ወደ ግብጽ፣ ኬንያ፣ ወደ ዛሬዋ ታንዛኒያ፣ ሩዋንዳና ምናልባት ወደ ማዕከላዊ አፍሪካ ተሰደዋል ይላል። ስለዚህ እዚህ ጋር እንትን የሚለው ምንድነው? ቀዳማዊ ምኒልክ እናነሳው። በነገራችን ላይ ቀዳማዊ ምኒልክ ስናነሳ የቀዳማዊ ምኒልክ እናት ሳባ ወይም ማክዳ ማለት እማ ክዳ እናቴ ክዳኝ የሚል ነው። ያንን ስም የሰጠቻት ደግሞ እሷን እንደ እናቷ ያሳደገቻት ንግስት ነች። መጽሐፈ ጃንሹዋ የሚባላል ይሄ ጃንሹዋ መጽሐፍ ላይ ምናልባት ዘረደሸት የሚባሉትን እነ ሐኪም አበበች ባለፈውም በአንድሮሜዳ ቀርቦ ሲናገሩ ነበረና የመጨረሻዋ ንግስት ኢተያ ነው የምትባለው። አባቷ አጋቦስ ነበር። ኢተያን ከወለደ በኋላ ሚስቱ ስለሞተችበት ሚስቱ ስትሞት ካህንም ንጉስም ስለነበረ ሌላ ሚስት ማግባት ስላልነበረበት ምንድን ነው ያደረገው? በዛን ወቅት የነበሩ ነገስታት የነበሩትን ማነው ሴቶቹን ማለት ነው እነ ንግስት ሳባን እነ በልቂስ በነበሩበት ጊዜ እነሱ እንዲያሳድጓት ነው ያደርጉና ንግስት ሳባ አሳድጋት በኋላ ኢተያ ዘርን መተካት ትፈልግ ነበርና ከሌላ ንጉስ ስትፈልግ የሰለሞንን ሰምታ አማላች በልቂስንና ንግስት ሳባን ስትልካቸው እነሱ ከሷ አርግዘው መምጣታቸውን ሰምታ በኋላ እናቴ ካደችኝ ማክዳ ብላ የነበረውን እንዳለ ዶክመንት ሁሉን ነገር በመቀመጫ በነበረው ጣና ሐይቅ ላይ ከነመርከቧ ሰጥማ ሁሉ ዶክመንቶቹ አለቀ ይባል ነገር አለ። ስለዚህ እዛ ድረስ እንሂድ፣ ተከሳሾቹ እዛ ድረስ ይሄዳሉ። ግን አሁን መዋን በጣም ማስተረስ አድርጌ ማንሳት የፈልገው ስለነዚህ ስለምንከሳቸው ስለምንወቅሳቸው ነገስታት መሪዎች ሳይሆን የፈጸሙትን መልካም ነገሮች ዛሬ ያለንበትን ኢትዮጵያ እኮ እነሱ ያቆዩልን ነው ዛሬ ያለ ነው። ስለዚህ ይህንን ያን ያለንበት ከነሱ የተረከብነው ይዘን ለሚሄድ ግን መልካም ምግባራቸውን ወይንም ያስቀርብን ይዘን ሄደን ወደፊት ለመጓዝ ያለፈውን ግን በባለፈው መቆራቆስ ሳይሆን ሚኒሊክን፣ ዮሐንስን፣ ዘርዓ ያዕቆብን፣ ሌሎች ወይ ደግሞ መንግስቱ ኃይለማርያምን፣ መለስ ዜናዊን፣ ኃይለማርያም እየወቀስን ወይ ደግሞ አሁን ያለንም ጠቅላይ ሚኒስትር አብይ አህመድም እየውላ እየሰሩ ስህተታቸውን እየፈለግን እየቆረቆዝን እየነቀስን እያሳደንን ከምናደርገው ይልቅ ያለፈን በይቅርታ እንለፈው። በይቅርታ እንለፈው ሲባል ግን የተሰራው በደል ዝም ብሎ ከንቱ ሆኖ ይቅር አይደለም።
የመጀመሪያው ነገር ተበዳይ ነኝ የሚል ሰውን በደሉን ዘርዝሮ እንዲያወጣ ማድረግ ነው። የተበደለውን ነገር ዘርዝሮ እንዲያወጣ ካደረግን በኋላ ያስፈልገኛል የሚለውንም ካሳ ደግሞ እንዲጠይቅ ማድረግ ነው። ግለሰብ ሊሆን ይችላል፣ ማህበረሰብ ሊሆን ይችላል። እዚህ ካሳውንም ሁሉንም ነገር ዘርዝረን ከተረዳን በኋላ መደረግ ያለበትን ይቅርታ እያደረግን መካስ ያለበት ግለሰብ ካለ ስነ አእምሮ በአእምሮ የተጎዳ አካላዊ የተጎዳ ኢኮኖሚካሊ የተጎዳ ቤተሰቡ እንዲጎዳ የሆነ በሱ መሞት ምናምን ካለ እሱንም ካሳ መፈጸም ካለብን እንፈጽማለን። ካሳችን እየፈጸምን ምክንያቱም ያለንን ነው የምናካፍለው፣ ሌላ ነገር አይደለም። እሱን አድርገን መራመድ እንችላለን። ስለዚህ ዋናው ቁም ነገሩ እዚህ ላይ ስትረስ ማድረግ የምፈልገው ያለፈውን ነገር ስህተቱን ብቻ መውጣት ሳይሆን መልካም ስራቸውና ጥሩ ነገር ለዛሬ ያለችን ሀገር ለሰጡንን ማመስገን ያስፈልገን። ምስጋና አንዱ የሚጠበቅብን የሰውነት ባህሪ ነው። አመስጋኝ መሆን መቻል አለብን። ምስጋና ለሰው፣ ምስጋና ለማህበረሰብ፣ ምስጋና ለመሪዎቻችን፣ ምስጋና ለፈጣሪ። ስለዚህ ትላንትናን እያሳደድን ትላንትናን እየሰደብን ሳይሆን ትላንትናን በአቅማቸው በነገራችን ላይ ሁሉም መሪዎችና ነገስታቱ አድርገው ያለፉት የሚችሉትን ነገር ነው። አእምሯቸው ትክክለኛ ነው ብሎ ያሰበውን ነገር ነው ያደረገው። እርግጥ ብዙ ስህተቶች አሉ በሌላ አይነ ሲታይ። ስለዚህ ስህተት ሆን ብለውም ፈልገውም ሳይፈልጉም የፈጠቱ ይኖራል እና ያንን በይቅርታ እንለፍ። ይቅርታ ለማድረግ ግን ስህተት የተባለው ነገር እያንዳንዷን ዘርዝረን አውጥተን መነጋገር ያስፈልጋል። ከዛ በኋላ በይቅርታ የሚታለፉን ይቅርታ አድርገን ካሳ የሚያስፈልጋቸው ማህበረሰቦች፣ ግለሰቦች፣ ሌሎችም ካሉ ደግሞ በተለይ ዛሬ ጊዜ ላይ ለተፈጸሙ ትላንትና ለተፈጸሙ ዛሬ ምስትል ቁስሉ ላለባቸው ያንን ካሳ መፈጸም አድርገን ማለፍ ነው የሚያሻው። የመጀመሪያው ነገር ምስጋና፣ ሁለተኛው ነገር ካሳን ያማከለ ይቅርታ፣ ሶስተኛውና የመጨረሻው ደግሞ ፍቅር ነው። በፍቅር መኖር ማለት እወድሃለሁ እወድሻለሁ መተቃቀፍ ሳይሆን በፍቅር መኖር ማለት በመተዛዘን፣ በመከባበር፣ በጋራ በማካፈል በአንድነት መኖር። በፍቅር ስንኖር ደግሞ እግዚአብሔርም ይታረቀናል፣ ፈጣሪም ይታረቀናል፣ ያለንም ነገር ይበረክትልናል። ከአጉል የሆኑ ስግብግብነት፣ የግል ሩጫዎትን ለመልካም ነገሩ እንድንሄድ ያደርገናል። ፍቅር ሲኖረን ታዲያ ጠቅላላ ሰው ልጅ ለሚባለው ነገር ነው ፍቅራችን ልናደርግ የምንገባው። መነሻችን ከኢትዮጵያ ሊሆን ይችላል። ጎረቤት ሀገሮቻችንም በነገራችን ላይ አብዛኛው ከኢትዮጵያ የሄዱትን ጎረቤት ሀገር ብናያቸው ብዙዎቹ ፍቅር አጥተው ነው፣ ፍቅር ሳንለግሳቸው ነው ሄደውና በፍቅርም ደግሞ መመለስ ይችላሉ። ስለዚህ ምስጋና ስላለፈው፣ ስለተደረገልን፣ ስለተሰራልን፣ አሁንም ስለሚሰራልን ነገሮች ለመሪዎቻችን፣ ለነገስቶቻችን ምስጋና፣ ይቅርታ ስለሰሩት በደልና ኃጢአት ለእነሱ ይቅርታ ማድረግ፣ የተጎዱት በዚህ ይቅርታ ውስጥ ግን የተጎዱ ሰዎችን ደግሞ መካስ አለብን፣ መካስ ነው። ሶስተኛው ደግሞ አሁን የሚያስፈልገን ፍቅር ይዘን መኖር። ይሄ ነው በአጠቃላይ ዋናው እንትን ማድረገው። ይሄን ስል ግን ፖለቲከኞች ሌሎች ፖለቲከኞችን ፍላጎታቸውን፣ ሀሳባቸውን፣ ጥረታቸውን ለማንኳስ ለመጉዳት አይደለም። በኢትዮጵያ አሁን ባለችበት ውስጥ የኛ የሁላችንም ደካማ ጎን አስተዋጽኦ አለ። ስለዚህ ተሰባስበን ያለፈውን ነገር መቆራቆጫ መጣያ ሳይሆን ያለፈውን ስህተት ተምረንበት ወደፊት እየሄድን መልካም ነገሮችን እያደረግ ብንሄድ ይሻላል የሚል ሀሳብ ነው ያለኝ። በዚህ ሀሳብ እንደ ማጠቃለያ ውስጣዊ ያለብንን ችግር ለመፍታት አንደኛው ወደ ማንነታችን መመለስ ነው። ወደ ማንነት ለመመለስ የመጀመሪያው ነበር አሁን ያለንበትን ነገር ማወቅ ነው። አሁን ያለንበት ዶክተር አለማየሁ ዋሴ እንዳለው ያልሞከርነው አይነት ክፉ ነገሮች የሉም፣ ሁሉ ነገር ተደርጓል። ስለዚህ አሁን ያለንበት ሁኔታ ሁሉንም ክፋት ነገር ጨርሰን ወደ በጎ መሄድ ብቻ ነገር። ሁለተኛው የመጣንበትን መንገድ ማወቅ ነው። በምን አይነት መልኩ ነው ወደዚህ ውስጥ ልንገባ የቻልነው? የነበረን የትምህርት፣ የነበረን የሃይማኖት አካሄድ፣ የነበረን አመለካከት፣ የነበረን ስርዓቶች ወደዚህ አድርሰው ሊሆኑ ይችላል። በሶስተኛ ነገር ደግሞ የነበረን ጥንታዊ የጥንቱን ያለንን ጸጋዎቻችንን ማወቅ ነው። ይህንን ነገር አድርገን ከዛ ወደፊት መራመን። ኢትዮጵያ ወደኋላ እያሰብን ወደኋላ እየሄድ መቆራቆሳም ወደፊት እንድንሄድ ያለፈውን በይቅርታ እንለፋቸው። ስልጣን ይዘው ስህተት የሰሩትንም ስልጣን ሳይዙ በፓርቲ ደረጃ በግለሰብ ደረጃ የሰሩትንም
እኔ አንድ በእግረ መንገዱ ከዚህ ጋር ማስተላለፍ እንፈልገው መልእክት ጃዋርን በአውሮፓ ህብረት መክሰስ ተገቢ ነው ብዬ አላምንም። የእኛ ልጅ ነው ጃዋርም። ያጠፋው ነገር ካለ አጥፍቷል ብለን ካሰብን መቅታትም መገሰጽም ያለብን እዚሁ ነው። መነጋገርም ያለብን ከእሱ ጋር ነው። በተረፈ ግን አሳልፈን ለሌላ መስጠቱ ተገቢ ነው ብዬ አላስብም። አሁን ያለ ነገር ስለሆነ ነው። ያ ማለት እሱን እንደ ጥፋተኛ እየወነጀልኩ አይደለም። በርካታ ወንጀለኞች፣ በርካታ ጥፋተኞች አሁን በስልጣን ላይ ያሉም አሉ፣ ስልጣን ላይ የሌሉም አሉ፣ የሞቱም አሉ። ያ አይደለም ቁም ነገሩ። ትልቁ ቁም ነገሩ አሁን እኛ ምንድን ነው ዋናው ነገር፣ ይቅርታ ብለን መተላለፍ ያስፈልገናል። የተበደሉ ካሉ መካስ ያለባቸው፣ ያለን ሀብት በቂ ነው፣ እንከሳቸዋለን። ምስጋና ደግሞ እስካሁን ላደረጉን ነገር አድርገን በፍቅር መኖር። ስለዚህ ይህን ነገር ለማድረግ ግን አጠቃላይ የሆነ ሊያግባባን የሚችል ትልቅ መሰባሰብ ኖሮን ትልቅ ስብሰባን አድርገን መነጋገር፣ ሀገራዊ መግባባት ላይ የምንደርስበት ማዕድ ያስፈልገናል። ያንን ማዕድ ደግሞ ለማድረግ ዝግጅት ጨርሻለሁ ማለት እችላለሁ። ያን ማዕድ የእርቅ ማዕድ የምንለው የእርቅ መታረቅ ማለት ግን ዝም ብሎ አንተምተው ሳይሆን በግጭት አፈታት ዘዴዎች ሶስት አይነት የግጭት አፈታት ዘዴዎች አሉ። ከዛም በላይ ሊኖሩ ይችላሉ። አንደኛው ግልግል ነው። ግልግል በፍርድ ቤቶች የሚካሄድ ነው። ሽምግልና ነው። የሽምግልና አንተምተው አንተምተውንም። ሶስተኛው ድርድር ነው። እዚህ በተለይ ኢትዮጵያን ችግር ለመፍታት ድርድር አካሄዶችን ተጠቅመን ውይይቶች፣ ሰፊ የሆነ ውይይቶች፣ በደል ምናምን እየተባለ በሙሉ ነገር ተነስቶ ተወያይተን ከዛ በኋላ ምን እናድርግ የሚለው ሄደን ወደፊት የምንሄድበት ነው እና ይህንን ነገር ካደረግን በኋላ ደግሞ እንደ እግዚአብሔር ፍቃድ ደግሞ የራሳችን አይዲዮሎጂ ይኖረናል። በዛ አይዲዮሎጂ ደግሞ እኛ ሀገራችን እየመራን አፍሪካንም እያገዝን፣ ምክንያቱም አፍሪካ ተስፋ አድርገው የሚጠብቋት ቢኖር ኢትዮጵያ ነው። አፍሪካን እያገዝን ለዓለም ሁሉ እንደርሳለን። ለሰው ልጆች ሁሉ መድረሻችን ሰዋዊነት ነው። ዊል ሃቭ ማለት ሰዋዊነት ስንል የሰው በጎ ባህሪያት ላይ ነው ማለት ነው። ስለዚህ ዊል ሃቭ ዴስቲኔሽን ሂውማን ይኖረናል ማለት ነው። ይሄ ዴስቲኔሽን ሂውማን እኛ ኢትዮጵያ ጋር ብቻ ሳይሆን በመላ ዓለም ተንሰራፍቶ አሜሪካም፣ አውሮፓም፣ ሌሎችም ላይ ሰው ሆነን ስንኖር ሁሉ ነገር ዓለማችን ላይ ያለው ነገር በቂ ነው። በቂ ሰም ከበቂም በላይ ነገር ነው ያለን እና ያንን ከበቂ በላይ ያለውን ነገር ተካፍሎ ለመኖር ሰብሰብ ብለን ወደ ራሳችን ተመልሰን ሰው መሆን ያስፈልገናል እና ምናልባት የተሳሳትኩት ነገር ካለ ያጠፋሁት ነገር ካለ ካለማወቅ እንዲወሰድብኝ እንትላለሁ። በዚህ አጋጣሚ የትኛውንም ፖለቲካ ፓርቲ፣ የትኛውንም ሃይማኖት፣ የትኛውንም ነገር ለመደገፍ ወይ ደግሞ ለማንኳሰስ የተጠቀምኩት ሳይሆን እንደ ሀገራዊ ተቀራርበን መፍትሄ እንድናመጭ ነው። ስላዳመጣችሁ አመሰግናለሁ። እግዚአብሔር ይስጥልኝ፣ ሙስሊሙ አላህ ይስጥልኝ፣ በአጠቃላይ ግን ፈጣሪ ይስጥልኝ በሚለው ይጠቃልላልና ፈጣሪ ይስጥልኝ። አመሰግናለሁ።